das Kämpfen. Und rechts. J'ai froid, ouais. Je vois avec les gants et les. Have you here in Paris? And in terms of meeting, it's about. Come on, agenda. Come on, agenda. Merci. Beaucoup merci. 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 Merci, monsieur. የት ደንት ሰው አሊ ኢትዮጵያ ውስጥ የተሟላ ሰላም ማረጋጋት የመንግስት ዋነኛው ስራ ነው። እንዳቅጣጫ ምን ከተለው ፖቴንሻል የጸቦታዎችን ማስቀረት ዘላቂ ሰላም ማረጋጋት ነው። አሁን ኢትዮጵያ ውስጥ የሚያጋጥሙ ግጭቶች ሊፈቱ ይገባል። ነገር ግን የጀመርነውን ሪፎርም ሊያስቆሙ ይችላሉ የሚል ስጋት የለንም። የጀመርነው ሪፎርም በህዝብ የተጀመረ ህዝብ የሚመራው ስለሆነ አይቆምም። እንደዚህ አይነት ግጭቶች በብዙ ባይላተራልና መልቲላተራል ኢሹ የተነጋገርና የተግባባን ሲሆን ከሁሉ በላይ በጅቡቲና በኤርትራ መካከለ ያለውን ጉዳይ በአላፊነት የመፍታትና በአካባቢያችን አስተማማኝ ሰላም እንዲኖር ፕሬዝዳንት ማክሮን ቻምፒዮን እንዲያደርጉ ያቀረብኩላቸውን ጥያቄ ተቀብለው ከሚቀጥለው ሳምንት ጀምሮ ከጅቡቲና ከኤርትራ ፕሬዝዳንት ጋር በመነጋገር በዚያ አካባቢ ያለውን ችግር ለመቅረፍ ያላቸውን ፈቃደኝነት አረጋግጠዋል።